كلمة مدينة وزاد روما نورو تبقى كتم دولة ثاني شنو؟ اوه ماي جاد، ثانك يو. يا شو من المناسبة ولد؟ أنا اسمع خلينا براسي، ها؟ خلينا براسي. ኧረ ምንድን ነው ጉዱ? ይሰማሻል? ኧረ ውሸት፣ ኧረ ውሸት፣ ኧረ ውሸት! ሌባ፣ ሌባ፣ ሌባ! እግዚአብሔር ምስክሬ ነው። ኢየሱስ ምስክሬ ነው። ይሄ ማን ማን በምት እንትን በምትለው ማን አንተ ይስከፍሳል? ኧረ ማሚን ይደክሞኛል። ኢትዮጵያ ውስጥ ያጋጠመ ፕሪዝን ብሬክ ልንገራችሁ። በባሌ ዞን ነው። ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ እንዲሁም አዲስ ወጭ እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተ ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቤተሰቦች፣ እንደተለመደው የዛሬ ቪዲዮ ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ ላይክ በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም ኮሜንት አድርጉልኝ። ቪዲዮንም ለወዳጅ ዘመዶቻችሁ ሼር ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ ይመቻችሁ። ማራገብ እንግዲህ ቀርቷል። ይሄው ጥሩ ሙያ ነው። ሰው ከምን ጋር ሊጋጭ ይችላል? አንደኛ ከሌላ ሰው፣ ሁለተኛ ከራሱ ነው። እሺ፣ ከፈጣሪው ጋር ሰው ማን ነው ስሙ? እኔ ያልኩ እንዳይመስለው ነው። እኔ ያልኩ እንዳይመስለው ነው። ማን ነው ስሙ? ራስ እንችል እ ታደሰ ታደሰ እንዳለ ሰው ከምን ጋር ሊጋጭ ይችላል ሲባል ታደሰ የተባለ እዚህም ተወዳዳሪ ያልሆነ እዛ እንግዳው ነው የተቀመጠ ሰው ሰው ከምን ጋር ሊጋጭ ይችላል? ሌላው ሰው ከሌላ ሰው ከራሱ ሲል እሱ ምን አለ? ሰው ከምን ጋር ሊጋጭ ይችላል ሲባል አቶ ታደሰ ሆዬ ከፈጣሪው ጋር ተጋጨው። ይሄው ነው እንግዲህ፣ ይሄው ነው እንግዲህ መጽ ታደሰን አቀሳሰረው ማለት አባለም አረብላም ስንታግብ ለምን ተፈታ? ወራቀብ አልቀመስከም ምግባቸው ነው ጉረሰንት አረብላም ተብዘጭ ብየኝ ነው አቅመሳን ዘጭ ብየኝ የመጣው አይጎዳህማን ቆይ ካልጨው ላርገለቁ ጻዴ ነው ምግባቸው ለመጨረሻ በቃ አንዴ ብቻ ነው በጣም አረብ ቢት ምታስፈልጋል ለመቅመሳ እንደ ምንድነው የምትመጣው ነው ተታራርገል ሶባ ባራርጎ ለነገሩ ወንድ ልጅ በቃ ወንድ ልጅ እንደይወስ ቶቶ ተለቀላ አርጎ ቆይ ሙሪያስ ግን ወይኔ ወንድም ታጫውት በሀገራችን በብዛት ቆንጆ ሴቶች ያሉባቸው ክልሎችና ዋና ዋና ከተሞች መዲናችን አዲስ አበባ የቆንጆች መፍለቂያ እንደውም ፍቅራቸው የሚጀምረው ከስም አይፎን በተለይ አይፎን 15 ፕሮ ማክስ ካለክ ለምን 40 ቶልድም ታዝለት ይላል ትግራይ ክልል በቁንጅና እንኳን አታገኝባቸው ነገር ግን ለአጭር ወንዶች ያላቸው አመለካከት ብዙም አልተዋጠልኝም አጭሩ ወንደውነ ካገባቸው አስተኝቶ ይገርፋሉ ባጣ ባጣ ስለዚህ ወንድሜ ኮንቲኒ አጭሩ ሆነ መቀለ መዝለቅ አይቻለም እዚህ አካባቢ ሽር ጉድ ታምታ ሲዳማ ክልል በርግጥም ቆንጆ ናቸው ነገር ግን ማን ያገባቸው አንድ ሴት ልጅ ለማግባት 100 ግደር ትጠየቃለ 100 ግደር ያላችሁ ሰዎች ሂዱና አግባቸው ጋምቤላ ክልል መቅላት የውበት መለኪያ አይሆንም ኮንቲኒ ውበታቸው የውስጥ ማንነታቸው ሮሚያና አማራ ክልል ሴቶች ስለ ቆንጅናችሁ እናንተ ጨርሱት ቸሬም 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 መሬት ገዛው ቤት ሰራሁኝ ለጋባስላስፈረሱን ቺንቺሬም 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 ቺንቺሬም
ፈታኝና ሲንግሎን ኩይ ጭንጭሪሪም ወይ አለማር ወይ አልሰራ መላው ተፋኝ ገባኝ ግራ ጭንጭሪሪም ማመዲናው ዘንድሮማ ኑሮ ከብዷል በከተማ ማመዲናው ዘንድሮ ረዲ አብርሽ እኮ ከዚህ በኋላ ምን ታብጃለሽ? ምንድን ነው ማበዴ ነው ማለት አብደሻል። ረጅም የጅል ነው ሲባል ሰምቻለሁ። ሚሚ አትስማማም በዚህ አቆሞ አይ ረጅም የጅል ነው ሲባል ሰምቻለሁ። ረጅም የጅል ነው ሲባል ሰምቻለሁ። አንተን ሳይ ደሞ አረጋግጫለሁ። ኢትዮጵያ ውስጥ ያጋጠመ ፕሪዝን ብሬክ ልንገራችሁ። በባሌ ዞን ነው። በግድያ ወንጀል ተከሶ የፍርድ ቤት ውሳኔ የተሰጠውን አንድ ታራሚን ሁለት የማረሚያ ቤት የፖሊስ አባላት የፖሊስ የደንብ ልብስ አስለብሰውት ማስመለጣቸው ነው የተሰማው። እነዚህ ፖሊሶች ይህንን ሲያደርጉ የገንዘብ ክፍያም ከታራሚው ማግኘታቸው ተሰምቷል። መጨረሻ ላይ ግን ታራሚው እስካሁን ድረስ አልተያዘም። ሁለቱ የፖሊስ አባላት ግን ተይዘው እያንዳንዳቸው በእስራት ተቀጥተዋል። አንዳቸው በሶስት ዓመት፣ ሌላኛቸው ደግሞ በአንድ ዓመት እስራትና በገንዘብ መቀጮ ነው የተቀጡት። ታዲያ እነዚህ ሁለት የፖሊስ አባላት ታራሚውን ሲያስመልጡት ከማረሚያ ቤት እርሱን የፖሊስ የደንብ ልብስ አልብሰውት ነበረ ተብሏል። በግድያ ወንጀል የተከሰሰ የተፈረደበት እንደሆነ መረጃው ያመላክታል። አዳዲስ መረጃዎች ቶሎ እንዲደርሳችሁ እዚህ ጋር ያለውን የፕላስ ምልክት መጫናችሁን አትርሱ። ማስመለጣቸው ገርሞኝ ሳልጨርስ ማለት ላይ አልተያዘም ሰውየው። በግድያ ወንጀል ነው እንግዲህ ሰው የተከሰሰው። ሰው የገደለ ሰው 18 17 ዓመት እንደዛ አይደል የሚፈረድበት? ብቻ ከ10 ዓመት በላይ ነው ሚኒማም የሚፈረድበት ማለት ነው። ሶ እነዚህ ፖሊሶች እሱን አስመለጡት፣ ገንዘብ ተቀብለዋል፣ ብር አግኝተውበታል። ግን የተፈረደባቸው አንዱ 3 ዓመት አንዱ 1 ዓመት ነው። እንዴት ለምንድን ነው የዛ የእስረኛው የተፈረደበትን ዓመት ተካፍለው ለምንድን ነው የማይጨርሱት እነሱ? እንዴት ነው 3 ዓመት 1 ዓመት? ያኛው ሰው በቃ ተመቸው እኮ ላይክ እንደውም አሪፍ ነው እነሱ ብር ተክፍሏቸዋል ኦልሬዲ። 3 ዓመት አንዱኛው 1 ዓመት ቢታሰር ኖርማል ነው። እንዴት ነው ማለት ፌር አልመሰለኝም እኔ። ያስ እሺ፣ የሟች ቤተሰብስ ማለት የሟች ደምስ? ሼፍ ታምሩ ባሪ ሼፍ መላጣም ተብዬ ተልኬ ነው። ምን ፈልገህ ነው? ሽሮቴን አሟዘና አሪፍ ቁርስ ብሰራል። ቁርስ ልቆርስላት? አዎ በእናትህ። ሞተች እንደ በላሽ ገዝ ቀጠፈላሽ ገዝ ጃን ጓዛ ስታጣ መርመራው እንደሚያሳየው ከሆነ የምግብ መመረዝ ነው ተብሏል። ኧረ እኔ ቁሌት ላይ ሽሮፕ አላረኩም። ሼፉ ነው አገዳዩ። ቁሌት ላይ ሽሮፕ አድርጎ ሽሮፕ ምን? አንተ የትልቅ ሰው ቆሎ ምናምን መቀመጥ ጀምረሃል አሉ የልቅሶ ቤት ቆሎ። ምንድን ነው የምትለው? ተነስ እናዋራኝ። አንተ ግል አሉ ጋሽ አረ አይደለም፣ እዚህ እኮ ተልኬ በዚህ ይል አንተ ልመጥመጥ ጽንስ ምንድን ያልከው? ቆረቆራችን ሳያራግፉ ከቤት ይለቋት። ና ና ና እንጀራ አባቴ በለኝ። ና ይወላ ና ና ይቆፋረል እንዴ? ኧረ እኔ በቃኝ፣ አሜሪካ በቃኝ ከአንቺ ጋር እንዴ። እኔ እንደ ማንኛውም ሰው ኢንቪቴሽን አስልኬ ውጭ ሀገር መሄድ ከብዶኝ ነው እንዴ አሜሪካ አልገባ? ደግሞ እዛ ከደረስኩ በኋላ ፖሊስ ጠርታብኝ በአንድ ሳምንት የብመለስ ብታረቅ ይሻለኛል። ማሪ አሽሙር ነው እንግዲህ ነገር መቼም ገብቷቸዋል። ለምን እናቴ እማ አስገብኝ ሜዳ ቀረ ቤት ኪራይ እናንተ ሰፈር ስንት ገብቷል? ኮመንት ላይ ጻፉልኝ። ለመለሰው 1000 ብር ከፍላለሁ። ቨርጂን 4 የሆነ ሌባ ይላል አዋሽ ባንክ ውስጥ ተመልከቱት። ሁለቱ ዴስክቶፕ ኮምፒውተሮች ያሉበት ጋር ስልክ አለ። ሸሚዝ ያደረገው ነው ከማዘር ቢጫ ከለበሱት ቀጥሎ ያለው ሌባው ሸሚዝ ያደረገው ከውስጥ ቁር ቲሸርት በጣም ይቅነጠነጣል። እሺ እሷት ሄደች። ስልኳን እዛ ጋር አይቷታል። ቴት ሊወስድ አጥንቷል ማለት ነው። አይፈራም? ቆይ ሰው እንዴት ነው እንደዚህ
መያዝ አለበት። ይወስ ተው አሁን ሞከረ ተው ወሰደው ይው ከተተው ማለት ከተተው ላጥ ቻው ሄደ። ይህንን ሌባ ያያችሁ እንግዲህ ባካችሁ ጠቁሙን ልል ነበር። ምንም አድራሻም የለም ምንም የለም፣ ግን ተጠንቀቁ። ባንክ የምትሰሩ ሰዎች ስልክ እዛው አስቀምጣችሁ ስራ ቦታም ይሁን የትም ቦታ ጥንቃቄ ማድረግ ያስፈልጋል። ይሄ ልጅ እንደ ሆስፒታል እንወሰደው እንዴ? ከመሰላ ለወደቀ ብለን ግራ ጎን ተሰበረ ብለን ሆስፒታል እንወሰደው? ለትንሹም ለትልቁም ሆስፒታል ይኬዳል። ትንሽ ነው ብለህ ነው እንዴ? ድንጋዩ ላይ እኮ ነው የወደቀው። እኔ ሳንቺ ላይ ወድቄ የለም። እሱስ እኔም አላልኩ የት ትደርሳለች የተባልኩ ቆንጆ የማንም በረኛ ሲቀልበኝ ሲደወል አታነሽም? ኦ ማይ ጋድ ታንክ ዩ ኦ ማይ ጉድነስ ዋት ታጥና እየጠበቀች ነው። ተባረክ እድሜ ጤና ይስጥ ረጅም እድሜ ይስጥሽ። በባጩ ድንገይ በብተን ስላጭ ነው ባገረኛ እንደዚህ ነው ፈረጠጥ እንደሆነ እናያለን። አንተ በቅኖ ምርጊት በተባለው ጥፊ ህልምናውንህን ስቀላቅለልህ ደምንባ ታለቅሳታለ። አንተ እንጭጭ ከኔ ከታኩርን ማንም እንደማያመልጥ ነግሬ ነበር፣ ግን አሁን አገኘው። አይ እናንተን ፈርቼ የተደበቅኩ ነበር የመሰለ። ለስራ ክፍለ ሀገር ወጣሁና እኮ ምነው አልመች ብሎ ነው እንጂ አንተን መፈራ አይነት ሰው አይደለም። እንደ ፊልም ነው ቃቃ ነው ይነገር። ለምን ደም ተከተለ? ለምን አልከተለሽ? እናኔ ቪዲዮ መስራት አልቻ? አይደለም አባተ ልጅውን አይከተለ ይከተለ ለነት ነው። ምን ማለት ነው? አላሰራልኝ ፎቶ መልሰው ታች በጣም ችግር አለብሽ አንቺ ደሞ ደህ ስራ አይደለም። ምኑ ቲክቶክ? ቲክቶክ ለመስራት ነው እንካ ነው ጋር ምን መበልሽ? እዚህ ዲምፕል ደግሞ እኮ አለ። አዎ ደስ ሲል ትላንት ወገበን ያስክ ፎቶ ላንሳው ያለ ትፎክረኛለ። ሲደወል አታነሽም? ኦ ማይ ጋድ በጣም የወደድኩት ትሬንድ ነው። ተባረክ እድሜ ጤና ይስጥ። ከአንዳንድ ሰዎች አይኗን ብፈልገው ኪሴ ላይ ወደቀ። አንቺ የምናምን ልጅ ነው እኔን ሰው ያወቀኝ? አረ እንዳልመጣ ፈራው። አረ እኔም ታውቂያለሽ እንዳልቀር ጨነቀኝ። አቤት ለለለለ አንተ ልጅ በነፍሲ የምትጫወተው ስንት ሽብር አለ የምትወጸውጸው። አይነይነይ ያመለ ብር ብር አለችኝ። አይ ሚሚሾ ብር ብር አለችኝ። ልጅ ታዲያ ፈረንካ ምን ይሰራል? አረ እነ ደመቁ መች ፍቅር ያውቃሉ። ልክ እንደ ጆተኒ ሳንቲም ይወዳሉ። አላላለ ያመለ የኔዋ ሚሚሾ ወዬ ልበለው እንዴ? በለው እንዴ? በፍቅሯ መነሾ ልቤ እየማቀቀ ገና ተማር አይኗን ብፈልገው ኪሴ ላይ ወደቀ። አረና ያይና ያው አሁን ማለት ወጣት እያፈሱ ነው እና እኔ ዘልዬ ነው ወደዚህ ጫካ የገባሁት። ይሄ መልእክት ደግሞ ለመንግስት ይሁንልኝ። መንግስት ሆይ እንኳን እኔ ከሰው ልዋጋ ከኑሮ ራሱ መዋጋት አልችልም። ተረድተኸኝ አይደለ? ሴት አምጥተህ ፊት ለፊቴ እንዲህ ብታጋፍጠኝ መማታት የምችል ሰው አይደለሁ። ተጎድቻለሁ። ገባህ አይደል? አልችልም ምንም ነገር እና ብታፍሱኝም ባታፍሱኝም ምንም ልጠቅምም አልችልም። ተውኝ ነው
እና በፍቱ አባዬ ልጄ እንዴት ነህ? ሰላም ነው? ትልቅ ነገር ላስቸግር ነው አባዬ። ምንድን ነው ልጄ? አረ ትምህርት ቤት እኮ ላፕቶፕ አምጡ ተባልን እኮ። ወይ ወይ ልጄ እኔ እገዛልሃለሁ እኔ እገዛልሃለሁ። አረ ቀን ወጣለት አባዬ። እንካ ግዛ፣ በዚህ ግዛ ላፕቶፕ። ውሰደው በቃ አባዬ በቃ ውሰደው። እኔ አልፈልገው። አይ ላፕቶፕም ይቅር። እኔ ልክ ለምን ልነካከ? ብትወድቅስ ልጄ? አረ አልወድቅም አራሉልቅም ያው ጣልከኝ ከዚህ በላይ እንድል ቀበልሽ እንግዲህ አትወርቅም። አራሉልቅም ተው ግን ግዛ መልስ ካለ ያዙ አባዬ። እሺ አባዬ፣ በኋላ ብትወድቅ ማለት ነው። ይኸው ላፕቶፕ ግዛ ብዬ ብር ሰጥቼ እምቢ በላ። እኔ የምለው ሰው ሁሉ ፍቅረኛ ከየት እያገኘ ነው? እዚህ ቲክቶክ ላይ እኮ እኔ ብቻ ብቅ ምለው በቃ እኔ ብቻ ቀረሁ። እንዲህ ወደ ላይ የገጠር ገጠር እያልኩ ኧረ ፈጣሪ ከየት እንደምታመጡ ሲነገሩኝ እኔ ሞግ ድረስ ሁለቱኝ ልንጣ አላዛር አራዳው የሺዎች ግምት አላዛር ማለት ያው ራስታ ነገር ያራዳ ልጅ ያራዳ ግራ ያጋባኛል። እሺ ምን ቢንፊት እሺ ማንዲን ፊት የፈካፈንዲሻ ፊቱን አይታችሁታል? ያ ነው ፈንዲሻ ነው ሳቁ። ፈንዲሻ ነው ሳቁ አላዛር የፈካፈንዲሻ ነው ሳቁ። ግንባሩስ መሽጓል ፋኖ ከነ ትጥቁ በሰባት ዓመቴ አሁን ፕሌን አብራሪ ብሆን ደስታው ናት። እኔ መቃብር ቆፈር ድስቱ ባዶ ነው። ቮይስ ከፍቶላት ነው ከዚህ በፊት የላከችለትን። እሷ ድሮ አንተ ብቻ አግባኝ እንጂ ማለት ነው ቀመን ብዬ ልንገርህ፣ በተኛ ክበስ መቁስ ሰርቼ ማመጣልህ፣ ከስራ ስትመጣ ውሃ ሙቄ ነው እግርህን ማጥብ፣ በቃ ምግብማ የተለያየ ነገር ነው የምሰራልህ። ማሰራልህ ነገር የለም ምናምን ብዙ ነገር። አሁን ቤት ገባች፣ በቃ አገባች። ያ ምርጫ ቅስቀሳ ነበር። እዛ ባዶ ድስት አስገብታ እሷ ሪሞታን ይዛ ቲቪ ላይ ወይ ዘንድሮ ምንድን ነው? እንዳትስቅ አንተ ጆሮዬ ነው ወንድሜ። እናሳመኛለሁ እንደው ብረት ምጣድ ያስምህና ጅል አይሙት እንዲያጫወት አለች ማዬ። አንተ መረጦ ባሪያ ምን ነው በአደባባይ ካልተሰቀልን አላችሁ እንዴ? ሙጋቸው እኔ ይወጉ ባይ ነኝ። ግድ የላችሁ እኛ እኮ እዚህ ንቅናቄ ያዝ ነው የሴቶቹን እናጠፋለን ብለን ጭራሽ። ኧረ ለሰይጣን እንኳን አትክበዱ፣ ለእግዜር እንኳን አልመች ብለናል። ምን ነው ይሄን ያለ ስፖንሰር ፈለጋችሁ በይፋ ወጣችሁ? ተይ ነግሬሻለሁ፣ አንዱ አግኝቶሽ ለጥፎ ለጥፎ ቁጭ ካረገሽ ነገ ቆሻሻ ማስወገጃ ሰፊ ቱቦ ኋላይ ሰፍቶ በተመሳሳይ ሰዓት ፈስሽ እንዳያመጥሽ። እንደዚህ ነገር የምታደርጉ ሰዎች ሴጣን መቼስ በእድሜ እንጂ በችሎታ እናንተን አይበልጣችሁ። እሱ ራሱ እጁን በአፉ ጭኖ እንዲማለ እንዴ ማለቱ አይቀርም። የት እንሂድ? እንደገና ዳቦ እኮ በዚህ በኩል የኑሮ ውድነት፣ በዚህ በኩል የእናንተ ቅሌት ከንገበገብ ነው። ግዴላችሁ ህብረተሰቡ እንደሆነ እጅ የገባችሁ ቀን ይደፋችኋል። ትላልቅ ሰዎች ናችሁ ደግሞ ቀንድ አብቅላችኋል። ትልቅ ሰው ነህ፣ ተከበር። ቴንክ ዩ። ያሳያችሁ እኔ በራሴ ደረጃ እየወረድኩ አሳያችሁ ነው። በጥሞና ተከታተሉኝ። ላይክ፣ ፎሎ፣ ሼር እንዳትረሱ። ባይ ደረጃ ወራረድ ተማራችሁ።
ጥሩ ትምህርት ነው አይደል ያስተማረ? ማን ነው ያስተማረችን? ተማራችሁ እናንተ? አረ ምንድነው ጉዱ? ይሰማሻል? ቢስ ነው እንዴት ነው አባቴ? እንዴ ደረትሽ ላይ ተነቅሰሽ ነው? እኔ ምን ያንተ ኔትወርክ ነው? እኔ ኔትወርክ ደብዳቤ አጽፈሽበት ነው ደረትሽ? የፍቅር ደብዳቤ ነው ደረትሽ ላይ ያለው? እግዚኦ እንዴ ይሰማኛል። አሁን ይሰማል። ከየት ነን እመቤት? ያበደ ነው ደግሞ። የፍቅር ደብዳቤ ነው ወይ? አራራራራ ይሄን አንችለውም። እነ ዋሴ ካልሆኑ ይሄን የምንችለው አይመስለኝም። ሚስቱ መጣች። ወጣ ሚስቱ መጣች። ስሜታዊ ላለሞ ሞክራለሁ። ደስ ሲል ፍቅረኛ ሞቾ ያ ትንሽ እሷ ነች እንጂ አፍንጫዋ ይሁን ይሁን ዳውሎ ዳርጎ ስላላለቀ ነው። 13 ቀን ይቆ ብቻ መጀመሪያ ከእንቅልፍ ንቀኝ ጌታ። አዎ ሁሉም ይደርሳል። ዋናው ጤንነት ነው። የትም አትሄድም ልጅቷ ሳያት የምትሄድም አይነት አይደለም። አንተስ ከማን ታንሳለህ አባቴ? ዝፈን ለምን አትዘፍን እንዴ? ሰው ነህ፣ ድምፅ አለ። አሁን ስታነብ እንደሰማሁት ከሆነ ምንድን ነው ምን ማለት? እኔ መጀመሪያ የመሰለኝ ጌም ተጫወታችሁ የተቀጣጣችሁ ምናምን ነገር ነው የመሰለኝ፣ ቅጣት ነው የመሰለኝ። ማለት ያው ዱባይ ሄደ በክላሲካል ጮሆን ምናምን ብለው ይሆናል ብዬ ስት ዓመት የታሰረው ሻ ቢለቀቅብኝ እንደዚያ ምደነግጥ አይመስለኝም። ክን ያልኩት እኔ ጥቁር ሁኜ ጥቁር ያስጠላኛል። እኔ ጥቁር ሁኜ ጥቁር ያስጠላኛል። ድገሚልኝ ሚሚዬ። ደግሞ አለሁ እንጂ እኔ ጥቁር ሁኜ ጥቁር ያስጠላኛል። ቆሞ የሚራመድ ሰይጣን ይመስለኛል። በይ ቆሞ የሚራመድ ሰይጣን ይመስለኛል። ትላንት የገዛኸው ያ የሚያምር ቁምጣ ትላንት የገዛው ያ የሚያምር ቁምጣ ኬፕህን አውልቀው እስኪ አንተ መላጣ ፊትህ አነስ ብሎ አይንህ ግን ተልቋል። ድገሚልኝ። አንተ በዚህ እድሜህ ያላየኸው የታል? የኢትዮጵያ ውሾች እቃ ያዙ ሲያዩ ያን ውሻው ሲሄድ ይከተላል። የምር በጣም ነው የተመቸኝ። እኔ ግን ማለት የምር አንድ ጥያቄ ልጠይቃችሁ። ማለት ሁልጊዜ የማይገባኝ ነገር አለ። ውሾች ማለት ነው ላይክ መንገድ ላይ አስተውላችሁ ከሆነ ማለት ነው፣ በደንብ ሁልጊዜ አስተውላለሁ፣ ሁሌ ጥያቄ ስለሚሆነኝ ነው። ላይክ ኖርማል ሰው ሲያልፍ ምንም አይሉ ምንም ማለት ነው፣ ሰው ሲያልፍ ምንም አይሉም። የትኛውም ውሻ ግን ይሄ ቁራ ብረታ ብረት ምናምን ብቻ ፕላስቲክ ምናምን የወዳደቀ የሚለቃቅሙት ልጆች አውቃችሁ አይደል? ብቻ ሌላም ቆሻሻ የሚያዙ ምንም የያዙ ትልቅ ይሄ በማዳበሪያ እንደዚህ ጀርባቸው ላይ አድርገው የሚሄዱ ሰዎችን ካዩ አይፋቱም። በቃ ሁልጊዜ ይጮውባችኋል፣ ይከተሏችኋል፣ ወይ ሊነክሷቸው ይሞክራሉ ምናምን እና ሁልጊዜም ጦርነት አለ ከነዛ ሰው ልጆች ጋር እና ለምን እንደሆነ አይገባኝ። የምሬን ነው የምላችሁ። እስቲ በደንብ አስተውላችሁ ከሆነ እስቲ የሆነ ነገር ኮሜንት ላይ በሉኝ እና ሁልጊዜ እኔ ያስተውላሉ ይህንን ነገር እና ለምን እንደሆነ አላውቅም። ለሚያልፍ ቀን ብላችሁ በጠዋት አትነሱ። ይህ እንግዲህ የእንቅልፍ አምሶ ሞቲቬሽን ነው። እኔ ምን ሊል ነው ስል ሌባ
እግዚአብሔር ምስክሬ ነው። ኢየሱስ ይሄ ማን በምትል እንትን በምትለው ማን አንተ እቺ የመንሱር ምስት ነች። ባልና ሚስት ናቸው። ከመንሱ ጋር አሁን ተፈጥቷል። እሺ አረ አንተ ነህ በገንዘብ አይደል አንተ ነህ የተዋዋልኩበትን በገንዘብ የመጣው ትላለ ባል ኖ ኖ ኖ ኖ ሌባ ሌባ እኔ በቃ ሌላ ጉድ ነው ማወጣው። እንግዲህ እንደሱ ከሆነ አሁን የሱ ነገር ቆይ፣ ኢጣሊያን ላይ ልጅ ወልዶ ከአንዷ ማለት ነው ያጭበረበራት ከዛሬ ስንት ዓመት በፊት አለች፣ በየሄደበት ማለት ነው ኢንዶኔሲያዊ አሮጊት ያገባ አለች፣ በየሄደበት እዛ ሀመሩ የሆነቻ ትግሬ ነበረች አሉ ሲደርስበት ባልነበራት ቢዝነስ አብረን እንሰራለን ብሎ ከዚያ እንትን እሱ ምንድን ነው ብር ያለበትንና የሆነ ነገር ያለበትን እየፈለገ የሚሄድ ሰው ነው ሳየው ማለት ነው። ዙሮ ዙሮ እኔን በገንዘብ ነው የተነጋገር ነው ስላለኝ ደግሞ እኔ አስጠይቀዋለሁ ማለት ነው። ገብቶሃል? ዋናው ነገር ምን መሰለህ ይሁዳ፣ ይኸውልህ ይሁዳ፣ ዋናው ነገር መንሱር ጀማል እንግዲህ ጣጣው አላልቅ ብሏል። አሁን ደግሞ አዲስ ፋይል ኢንዶኔዥያ እንትን ከባድ ነው። የእሱ ሰው ይህ ፋይል ከባድ ነው። ወዘተ ምንድን ነው ትርጉሙ? ወዘተ ማለት ትርጉሙ ወተት ዘይት ተወዷል ማለት ነው። ሌላው ትርጉሙ ደግሞ ወገኔ ዘንድሮ ተርቧል ማለት ነው። እንዳትከራከሩኝ ጨርሻለሁ። አመሰግናለሁ። ተስማምተናል። እኔ ተስማምቻለሁ። ማንም ሰው መጥቶን ኤላ ፕሊስ ይህን ቪዲዮ አጥፋው ቢለኝ ይህንን ቪዲዮ አላጠፋውም። እነዚህም ቪዲዮዎች ዋቸው እንዴ ምን ተገኘ? ቋን ሻፋደው ቆይ አውቄብሃለሁ። ወይኔችን ባገኛት ምን ልታረጋት? መንታ ምን ትሆን ነበር ማሳቅፋት? ምን ነው ችለሽን ትኳ ፈልቀ ምታገኛት መሻል አቡዬ ስቲያፕዛ አረ ማሚኔ ደክሞኛል። ለነገሩ ስቴፓውም ከብዷታል። ስቴፓ ማሚዬ እኔ ላግዛት። እሺ ላግዛት። እሺ ምቃኒ ሲ ልጅ አለች እንዴ እናት ያለች እንዴ እኔ ላግዝ እንዴ? እንደዚህ አይነት ቪዲዮ የምትሰሩ ሴቶች ማለት ክብራችሁን መቀመጫችሁ ላይ ያረጋችሁ በመቀመጫችሁ መታወቅ የምትፈልጉ አዎ ተክለ ሰውነታችሁ ያምራል፣ ግን ያ መገለጫችሁና መታወቂያችሁ ሊሆን አይገባም። ያንን ይዛችሁ አደባባይ የምትወጡ ሴቶች ከሉላ ገዙ ተማሩ። ማንኛችሁም የሷ አይነት ተክለ ሰውነት የላችሁ። መልክ ነሽ፣ ተክለ ሰውነት ነሽ፣ ጸባይ ነሽ። እስኪ ወንድ የሆነ ቲክታከር እንደዚህ አይነት ቪዲዮ ሉላን ያሰራት እረዷት። በአስር ጣቴ ነው የምፈርምላት። ለምን? የእሷ ክብሯ መገለጫዋ ሴትነት ስለሆነ ሚዲያ ላይ ስናያት ለሴትነቷ ቦታ ያላት ሴት ስለሆነች። እናንተ ለሴትነታችሁ ሳይሆን ክብር ያላችሁ መብታችሁ ነው። ልጁ ወጣት ነው፣ መቀመጫ ወዳል። ስለዚህ መቀመጫ ያላቸውን ሴቶች እያመጣ ቪዲዮ ያሰራል፣ መብቱ ነው። ይብላኝ ግን ነገ ለምታገባት ወይም ደግሞ ነገ እሱን ለምታገቢው ሴት መቀመጫ ከሌለሽ ዋጋ የለሽ። መቀመጫሽን በጣም ነው የሚወድልሽ፣ ለሱ ሲል ነው የሚያገባሽ እንጂ ለሴትነትሽ ክብር ለሴትነትሽ እውቅና ሰጥቶ ለአንቺነትሽ የሆነ ነገር ኖሮት የሚያገባሽ አይመስለኝም። ከምናየው እማማ ብዙ ሰው ሲናገራቸው እያየው ነው። እማማ እርሶ ትልቅ ሰው አይደሉም ወይ ምናምን ማለት ትልቅ የሆነ ሰው ሁሉ በእናት ደረጃ ያለ ሰው ሁሉ የእናትነት ክብር አለው ወይም ደግሞ የእናትነት ማዕረግ አለው ማለት አይደለም። የእናትነት ማዕረግ ያለው እንደዚህ አይነት ቃል ካፉ አይወጣም። ቋን ሻፋደው የእናትነት ክብር ያለው ሰው በዚህ ደረጃ ሲደርስ እድሜው ልክ እንደዚህ ጋር ሲሆን እናት ነው የሚሆኑ። ተው ልጄ እንደዚህ አይነት ቪዲዮ አይሰራም ነው የሚለው። ግን ሲመስለኝ ምናልባት ሴትየዋ ገንዘብ የላቸውም፣ ምስኪን ናቸው። ስለዚህ የሆነ ገንዘብ ይሰጣቸዋል። ለዚህ ቪዲዮ ይሰራላቸዋል። ቪዲዮ ይሰራሉ ምንም ይሁን ቪዲዮ ቫይራል ስለሚወጣ ድህነት አይኑ ይጥፋ ከማለት ውጪ እኔ ሌላ ምንም ምለው ነገር የለኝም። ፐርፌክት። አይ ገንዘብ ሳይቸግራቸው ምንም ሳይሆኑ እንደዚህ አይነት ቪዲዮ የሚሰሩ ከሆነ ግን የእናትነት ክብር የሚያስፈልጋቸው እናት አይደሉም። ይቅርታ ለዚህ ጋር ክረማት ሁሉም ነገር ያለውን ነገር ተስማምቻለሁ። ግን ላይክ ከማዘር ጋር በተያያዘ ያነሷን ፖይንት ማትሱም ብሎታል። እኔም እርግጠኛ ነኝ የሆነ ቢደብራቸውም ማዘር ላይክ እውነት ነው፣ ድህነት ክፉ ነገር ነው፣ መጥፎ ነገር ነው እና ያው የተወሰነ ክፍያ ይኖረዋል። ሶ ምንም ይላሉ ገብቷቸዋል አይደል? ደህንነት ክፉ ነገር ነው፣ እንደዛ ነው የሚመስለኝ። እኔም ቆይ እስኪ ተረጋጋ አንተ ያማል። ይህ እኮ የኤክስ ቤት እኮ አወቀው። ጭራሽ በጣም ጥሩ አጋጣሚ ነው። እንዴ ምና
ነገርኳ። ከዚህ በኋላ እኔ እናንተ አንድ ላይ መሆን አንችልም። ለዛ አይደለም ባክሽ፣ የኮሊደር ልማቱ ቤታችሁን ስለሚነካው ከነገ ጀምሮ እቃችሁን ታውጡ ነው። እሺ ተረጋጋ እንጂ እኔ እወድሃለሁ። ኧረ ባክሽ እውነት። ዲሽ ሰሪ ነበር፣ ያውም ተንኮለኛ ዲሽ ሰሪ አውቆ የሚያበላሽ። እኔ እምልህ ያልሰራው ነገር ስለሌለ የዲሹን አልሰማሁም። እውነት ነው? እውነት ነው። ቆይ አውቆ የሚያበላሽ የሚለው አልገባኝም። እንዴት ነው? ኮንዶሚኒየም ላይ ሲሆን ይቅርታ፣ በጣም ይቅር በሉኝ። ለጎረቤቶች ነው? ጥሩ ነው። እውነት ይቅርታ መጠየቅ እኮ ትልቅ ነገር ነው። ይቅርታው ምን? እሺ ከዛስ? እንዴት ነው አሁን ለምሳሌ አንደኛ ፎቅ ላይ ከሆነ ገመድ ወረውረና አወላግዳታል፣ እዛ መላለሳለሁ በበራቸው በሁለተኛ ፎቅ አንዴ ስራ እንዲባል። ከዛ በቃ ገብቼ አይዟችሁ ምናምን ነገር ብዬ ደግሞ አውቃታለሁ እንዴት እንዳበላሸዋት። ስለዚህ እንደገና ትሰራለች እና አለው ክፍያ። አዎ እንዴ ዋና እሱ አይደል እንዴ የምጠይቀው? ካላወቅ ካላቅም በለ። የኤሌክትሪክ መኪና ጊዜው የኤሌክትሪክ መኪና ነው። የነዳጅን የሚያክል የለም ወይ? ለአየር አይሆን ወይ ለፍጥነቱ። ኧረ በእናትህ ዝም በለ። የኤሌክትሪክ መኪና ነው። አሪፍ መብራት ባይኖር ምን ልትሆን ነው? ለምን ሰው አንጠይቅም? እኔ ከአንተ ጋር ክርክር ክርክር እንጠይቅ። እህቴ የሆነ የሚገርም ጥያቄ ነበረ። ይኸውልሽ፣ አንቺ አስማሚን፣ ይኸውልሽ የኤሌክትሪክ መኪና አለ፣ የነዳጅ መኪና አለ። የትኛው ነው የተሻለ አማራጭ አለው በአሁን ሰዓት? እሺ እየነገርኳት እሺ፣ ነገር በፈንክሽን ደረጃ የተሻለ ነገር ከብዙ ነገር አጣ የተሻለ የሚባለው የትኛው? አንቺ ፍረጅን እስቲ። የነዳጅ ነው። ለምን ሲበል እኮ ሰሙ ምን ለምን ነው? መኪና እኮ ማለት ነው ክረምት ላይ ሲሆን ምናምን ኮንታክት ያደረገ እንደገና ደግሞ ቆጣሪ ይመልሳል። ኧረ እውነት አንዳንድ ሰው እኮ ያወቀ ይመስልናል፣ ግን ሳያውቁ ያውቀዋል ማለት ድንገት ያውቀዋል። እነዚህ ልጅ ማለት ነው እንዳወቁ ይመስላቸዋል። እና ምክንያት ሲጠየቁ እንደዛ ነው። እና ያወቀውላ ትክክል አይደለም። ጥራይር ጠርታችሁ ነበር? የቱ ጋር ናችሁ? አዲስ ገቢ አደባባይ ገባ ብሎ ያለ ሰፈር ውስጥ ነው። አደባባዩን ከምዞር ጫፍ ላይ ጠብቁ። ሻብላል አርጌው እየቃበ ነው እንግዲህ። እሺ አፍጥነው እንጠብቃለን አስፋልቱ ጋር። A few moments later ይኸው አስፋልቱ ጋር እኮ ነን። የቱ ጋር ነህ? አደባባዩ ክራሩ ስለሆነብኝ ወደ ዩተር ነው። ሸርተት በይና ሻብላል አርጌው ናት እንላለን። A few inches later ይኸው ወረዳለን እኮ። የቱ ጋር ነህ? ወይ ሌላ እንጥራ እንዴ? ይኸውልሽ ዋናው መንገድ ተዘጋግቶብኝ በውስጥ ለውስጥ እየመጣሁ ነው። ጫፍ ላይ ጠብቂኝና ሸብለል አድርጌው ይሸብለል። እዛው ነው እኮ እሱ እየቃዝ። እናንተ ናችሁ እዚህ ጋር አየህን? አየኋችሁ አየኋችሁ። ደረሰን እኮ ልንገባ ነው። መጣሁ እኮ እዚህ ደዘርሽ። ይኸውልህ በዚህ ጋር ትገባና ሸብለል አድርገው ላጥ ትላለህ። ቀልደኛ። ኢትዮጵያ የትኛው ፕላኔት ላይ ነው ያለችው? ጉድ ስሙ አፍሪካ። አሪፍ ፕላኔት ላይ እንትን ላይ ነው ጁፒተር ላይ አይደል ያለው? ማርስ ላይ ማርስ ላይ ወጣ። ምርጥ ማርስ መላክ ላይ እንገኛለን ብዬ ገምታለሁ። ፕላኔት ላይ ነው ያለችው? አሁን አሪፍ ላይ ነው ያለችው። አሪፍ የሚባል ፕላኔት መጥቷል። አሪፉ ፕላኔት ግን እንደዚህ አይነት ሴክስ አለ? አሁን ጆሮዬ ነው። ግን እንደዚህ አይነት ሴክስ አለ? ከዛ በላይ የቆየ ሪሌሽንሽፕ ያልነበራችሁ ሰዎች 85%ዎቻችሁ በአርባ ዓመታችሁ ሲንግል ነው የምትሆኑት። ከአስር ሰዓት በላይ በመደበኛነት የሚተኙ ሰዎች በልብ በሽታ፣ በአንጎል ወይ ደግሞ በደም መፍሰስ፣ ሁለት አይነት የስኳር በሽታ እና በድብርት የመያዝ እድላቸው ከፍተኛ ነው። በዴንማርክ ውስጥ ማንኛውም ሬስቶራንት ውስጥ ገብታችሁ ምግብ ከበላችሁ በኋላ ምግቡ ካላጠገባችሁ የመክፈል ግዴታ የለባችሁም። ምንም ሳከፍሉ ውልቅ ማለት ትችላላችሁ። የሬስቶራንቱ ባለቤት ተመጋቢው ጠግቦ እንኳን አልጠገብኩም ብሎ ግግም ቢልም በየትኛውም ሁኔታ እንዲከፍል አያስገድዱም። በነገራችን ላይ ዴንማርክ ከዓለማችን በጣም ደስተኛ ሕዝቦች ያሉባት ሀገር ናት። በአንዲት የኮሎምቢያ ከተማ ውስጥ ሰዎች ሐሜትን ሲያወሩ ወይ ደግሞ ሲያሙ ከተገኙ እስከ 4 ዓመት የሚቆይ እስራትን ይቀጣሉ። አቤት ኢትዮጵያ ውስጥ ቢሆን እንዳላልኳል። አስባችሁታል? ኢትዮጵያ ውስጥ ቢሆን በቡና ሴሬሞኒ ብቻ ምን ያህል እንደሚታሰር። የራሴ ሕክምና በ1895 ይሄንን ይመስል ነበረ። በነገራችን ላይ ፎቶ እውነተኛ ፎቶ ነው።
በሚገርም ሁኔታ ውሾች የራሳቸውን ፈስ የማየት ችሎታ አላቸው። እኔ አይደለሁም ያልኩት፣ የዘርፉ ባለሙያዎች ናቸው ያሉት። በዓለም ላይ አንተን ወይም አንቺን ቁርጥ በመልክ የሚመሳሰሉ ቢያንስ 6 ሰዎች አሉ። ግን ምን ያደርጋል፣ ከነሱ መካከል አንዱን በህይወት ዘመናችሁ ለማግኘት ያላችሁ እድል 9% ብቻ ነው። ላምበርጊኒ፣ ፌራሪ እና የመሳሰሉ የዓለማችን ውድ መኪኖች በቴሌቪዥን መስኮት ላይ ማስታወቂያ አይሰራላቸውም። እንደ ምክንያት ተብሎ የተቀመጠው ደግሞ እነዚህ መኪኖች መግዛት የሚችሉ ሰዎች ቴሌቪዥን የሚያዩበት ጊዜ አላቸው ተብሎ ስለማይታሰብ ነው። የሚገርመው ግን ከነዚህ በላይ መኪኖች ቲክቶክ ላይ ይተዋወቃሉ። በነገራችን ፍየል ነህ አንተ፣ ፍየል። አረ በኋላ መጥቼ እሰብረዋለሁ። ይህማ ይሰበራል። እዚህ ቪዲዮ ላይ ኮሜንት ለማየት ሞክሬ ነበር እና በጣም ያሳቀኝ አንድ ኮሜንት አለ። አንዱ የምሬ ነው ብላችሁ፣ ያው ያኛውም ጫት ቃሚ ነው፣ ህልሜን ነው እየኖርክ ያለኸው አሉት። ማለት አንድ ቀን ማሳ ውስጥ ገብቼ እንደዚህ ከዛፍ እንትን እያልኩ መቃም ህልሜ ነበር፣ ላይክ መሆን የማይመስለኝ ነገር ነበር። አንተ ግን ህልሜን እየኖርኮ ነው ብለህ በጣም ከባድ ነው። ይህን የሰው ፍየል ብለነዋል። ቤተሰቦች፣ የዛሬ ቪዲዮችን የተመለከታችሁትን ይመስል ነበር። እንዴት ነበር ሀሳብ፣ አስተያየት ኮሜንት አድርጉ። ቪዲዮ የተመቻችሁ ሰዎች ሁላችሁም ላይክ አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰቡን በቀጣይ ቪዲዮ ተመልሼ እስክመጣ ሰላሙን ጤናውን አብስቶ ይስጣችሁ። ቻው።